እዚህ ላይ የምታዩት ሎጎ ኤና ቢ የሚመስል ሎጎ የአራድ ብራንዲንግ ሎጎ ነው። አራድ ብራንዲንግ ምን አይነት ካምፓኒ ነው? ኢትዮጵያ ውስጥ ደግሞ እንዴት ነው የሚሰራው? የምን ሀገር ካምፓኒ ነው? በምን ላይ ነው የሚሰራው? እና ደግሞ እነማንን ነው በደንብ የሚጠቅመው ምለውም በሰፊው እናየው ይሆናል። ሰላም ጤና ይስጥልኝ። ካሰውንኝ ከአካታች ቱ ዛሬ ደግሞ ከወትሮ ለየት ባለ መልኩ ሌላ ቪዲዮን ይዤላችሁ መጥቻለሁ። ይሄ ቪዲዮ ሞር ኦፍ የሚጠቅመው ለኢትዮጵያን ኢምፖርተሮች ነው፣ ለኢትዮጵያን አስመጪዎች ማለት ነው። እናም ደግሞ እንደዚሁም ለማስመጣት ፕሮዳክትን ከውጪ ለማስገባት ፍላጎት ላላቸው ሰዎች በደንብ የሚጠቅም ነው። ይሄ ካምፓኒ አራድ ብራንዲንግ ይባላል። በዋናነት የሚሰራው ኤክስፖርት ማድረግ ላይ ነው። ስለዚህ ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ እየገባ ያለው። ቅርብ ሀገራት ላይ እንደ ኬንያ፣ ሶማሊያ፣ ዩጋንዳ፣ ሳውዝ አፍሪካ እንደዚህ እየሰራ ነው። አሁን በአፍሪካ ላይ ሌሎች ዩሮፕ ሀገር ላይ በደንብ ይሰራል በሰፊው፣ እና ኢትዮጵያ ውስጥም በሰፊው የመስራት ፍላጎት አሳይተዋል ማለት ነው። ይህ ካምፓኒ የኢትዮጵያን ኢምፖርተሮች ወይ ደግሞ አስመጪዎች ከዚህ በፊት በብዛት ኢምፖርት የሚያደርጉት ከቻይና እንደዚሁም ደግሞ ከዱባይ ነው። ይሄኛው ካምፓኒ ግን አዲስ ካምፓኒ ነው፣ ያልተለመደ ካምፓኒ ነው። ማለቴ ከዚህ በፊት ኢትዮጵያ ውስጥ ገብቶ ሰርቶ አያውቅም። የኢራን ካምፓኒ ነው፣ ግን ፕሮዳክቶቹ በጣም ቆንጆ ናቸው፣ ከዱባይ እና ከቻይና በተሻለ ማለት ነው። ደግሞ ለመጀመሪያ ጊዜ ስለሆነ ገበያ ውስጥ እየገባ ያለው ዋጋውንም ፌር በሆነ መልኩ ምናልባትም ቻይና ከሚገኝና ዱባይ ከሚገኝ ካምፓኒ በተሻለ ዋጋ ነው እና በዚህ ዙሪያ እየሰራችሁ ላላችሁት የሀገራችን ሀብታሞች እንደዚሁም ደግሞ ለመስራት ፍላጎት ያላችሁ ትልቅ እድል ስለሆነ በደንብ የምትጠቀሙበት ነው። ይሄኛው የካምፓኒ ፕሮፋይል ነው ማሳያችሁ። ትልቅ ካምፓኒ ነው በየደረጃው ማለት ነው። የአራድ ብራንዲንግ ሲነር ማናጀር ይሄ ነው፣ ሲነር ማናጀር ነው ስሙ ምናምን ማየት ከተፈለገ እነኚህ በጣም ሃይር ኦፊሻል ናቸው ማለት ነው። ቢዝነስ አላይንስ ማናጀሮች አሉ፣ እንደዚሁም ደግሞ ማናጀር ኦፍ ፎሬን ሪፕሬዘንታቲቭ አሉ። ሌላ ደግሞ ዲፓርትመንት ማናጀሮች አሉ፣ ሜምበር ኦፍ ደ ፖሊሲ ካውንስል አለ፣ ፖሊሲ ካውንስል ሚቲንግ ምናምን። ብቻ ይሄ የካምፓኒ ፕሮፋይል ማለት ነው። አራድ ብራንዲንግ አላይንስ የሀገራት ያሉ ሰዎች እውቅና ምናምን ሲሰጡ ነው። አፍሪካ ላይ እንደነገርኳችሁ በሰፊ እየሰሩ ነው ከረንትሊ። ሊንኩም በዲስክሪፕሽኑ ቦክስ ላይ አስቀምጥላችኋለሁ በደንብ ማየት የምትፈልጉ ከሆነ። ይሄ ትልቅ የአራድ ብራንዲንግ ካምፓኒ ፕሮፋይል ነው ማለት ነው። አሁን ደግሞ አራድ ብራንዲንግ ምን አይነት ፕሮዳክቶችን ሰፕላይ ያደርጋል የምለውን አሳያችኋለሁ። አግሪካልቸር አንዱ ነው። እንደዚሁም ደግሞ በኮንስትራክሽኑ ብዙ አይነት ነገር ያቀርባል። ለምሳሌ እዚህ ላይ እንደምታዩት አሁን ሴራሚክ የአራድ ብራንዲንግ ፕሮዳክት ነው። ዋናው ካታሎግ ነው እያሳዩችሁ ያለሁት የተወሰነ ከነሳይዛቸው ባለሙያዎች። አሁን ማሳያችሁ ነገር ይገባቸዋል ያላችሁበት ቢዝነስ ዘርፍ ማለት ነው። እንደዚህ የመሳሰሉ ሴራሚኮችን ነው ኤክስፖርት ያደረገ። ሴራሚኮችን እያሳየኋችሁ ነው። ይሄን ሁላ አራድ ብራንዲንግ የሚያቀርባቸው ፕሮዳክቶች ናቸው። ከኮንስትራክሽን ፕሮዳክት አንዱ የሆነው ሴራሚክ ነው እና ሴራሚክ ይህን የመሳሰሉ ሴራሚኮችን ያቀርባል አራድ ብራንዲንግ። በጣም ነው የሚያማምሩት እንደምታዩት። ይኸው የመሬት ሊሆን ይችላል፣ የግድግዳ ሊሆን ይችላል፣ ኩሽና፣ እንደዚሁም በተለያየ ዲዛይን እና ቅርጽ በተለያየ ሳይዝ እንደ ፍላጎታችሁ የምታዟቸው ከሆነ ፈለጋችሁትን አይነት ዲዛይን የራሳችሁንም የሆነ ብራንድ ካላችሁ በዛ ፕሪንት ያደረጉላችኋል። ምንም አይነት ፕሮዳክት ብሆን ደግሞ ኬሚካል ነው ማሳያችሁ። ያው ሳምፕል ነው ማሳያችሁ፣ ሙሉ ነገር አይደለም። ሜታኖልን እዚህ ጋር ማሳያችኋለሁ። ለምሳሌ ከነ ስፔሲፊኬሽኑ ከነ አናሊሲሱ እንደዚህ አሉ። ካታሎግ ነው። ሰልፈሪክ አሲድ አናሊሲሱም እንደዚሁ፣ ኮስቲክ ሶዳ፣ ሶዲየም ካርቦኔት፣ አሞኒየም ሰልፌት ከነ አናሊሲሳቸው ናቸው። ይሄ ሳምፕል ነው እንግዲህ። ኬሚካል ከካል በጣም ብዙ አይነት ኬሚካል አለ። በሀገራችን ውስጥም የሚታወቁ ከኢራን የሚመጡ ደግሞ የተሻሉ ፕሮዳክቶች ናቸው። ባይዘዌ ኢራን አንዳንዴ ሌላ ቦታ ሊገኝ የማይችሉ ፕሮዳክቶች ሁላ ስፔሻል የሆኑ ፕሮዳክቶች ይገኛሉ። ይሄ ደግሞ የኢራን ፕሮዳክቶችን ልዩ ያደርጋል ማለት ነው። እሺ አሁን እዚህ ጋር ማሳያችሁ ደግሞ ዋይሮችን ነው። የፓወር ዋይር አለ፣ የኤሌክትሪካል ፓወር፣ እንደዚሁም ደግሞ ኬብሎች፣ የቴሌፎን ኬብሎች ይሆናሉ። እንደዚሁም ደግሞ ዳታ ምናምን፣ የኔትወርኪንግ በኢንዱስትሪ ውስጥ ልንጠቀምባቸው የምንችላቸው ዋይሮች ይህን ይመስላሉ ማለት ነው።
ይኸውላችሁ እነኚህ ደግሞ የቤት ውስጥ መብራቶች ናቸው። አምፑሎች ቻንድለር በጣም የሚያማምሩ ውበት ያላቸው ናቸው። ኢራን የሚገኙ ኢራን ካምፓኒ ውስጥ የሚገኙ ማለት ነው። አራድ ብራንዲንግ ሰፕላይ የሚያደርጋቸው ናቸው። በጣም ያማምራሉ። ኦኬ፣ ጊዜ ስለማይበቃን ያሉትን እንደዚሁ ራፍሊ ልንገራችሁ። ኮንሱመር ጉድስ አለ፣ አላቂ እቃዎች የሚባሉት ማለት ነው። ኤሌክትሮኒክስ አሉ፣ ፉድ ኤንድ ቢቨሬጅ ምግብና መጠጦች ማለት ነው። ሄልዝ ኬር በጤና ነኩ፣ ኢንዱስትሪያል ሰፕላይስ አሉ። እንደዚህ ደግሞ ማሽነሪ አሉ፣ ሜታልስ አለ፣ ማይኒንግ፣ ፔፐር እንደ ፓኬጂንግ አሉ፣ ፕላስቲኮች አሉ፣ ቴክስታይል አለ፣ ውድ እና ፈርኒቸር አለ። ስለዚህ ይሄ ሁላ በአራድ ብራንዲንግ ኤክስፖርት የሚደረጉ ፕሮዳክቶች ናቸው። ጊዜ ስለማይበቃ ነው ለሁሉም ቪዲዮ መስራት ስለማይቻል፣ ለበለጠ መረጃ ስልካችንን እናስቀምጥላችኋለን። በቀጣይ ቪዲዮ ደግሞ የሀገር ውስጥ ፕሮዳክቶችን ማከፋፈል ለሚፈልጉ ጅምላ አከፋፋይ ለሆናችሁ ማለት ነው፣ ምን አይነት ፕሮዳክቶችን በቀላሉ እንደምታገኙና ከየት እንደምታገኙ ቪዲዮ እንሰራላችኋለን። ጠብቁን።